ናቶ በቀለ ገርባ ባዶ እግራቸውን ባልተለመደ አለባበስ ፍርድ ቤት ቀረቡ። በኦሮሚያ ከተፈጠረው ተቃውሞ ጋር በተገናኘ በሽብር ወንጀል የተከሰሱት የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባን ጨምሮ በርካታ ተከሳሾች ባልተለመደ አለባበስ ፍርድ ቤት የቀረቡ ሲሆን በአቃቤ ሕግ ለቀረበባቸው ክስ መቃወሚያቸውን በጽሑፍ አቅርበዋል። ቅዳሜ ጠዋት የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት መቃወሚያቸውን ይዘው ከቀረቡት 22 ተከሳሾች መካከል አቶ በቀለን ጨምሮ ግማሽ ያሉ በቁምጣ ካኔቴራና ባዶ እግራቸውን የተገኙ ሲሆን ይህን ያደረጉት ሐሙስ ዕለት በማረሚያ ቤት በተደረገባቸው ፍተሻ ለችሎት ሊለብሱ ያዘጋጁት ልብስ ስለተወሰደባቸው መሆኑን ለፍርድ ቤቱ ተናግረዋል። በማረሚያ ቤቱ በደል እየተፈጸመባቸው መሆኑን ለፍርድ ቤት ያመለከቱት አቶ በቀለ ገርባ ከአርብ ጀምሮ ፍርድ ቤት እስኪቀርቡ ምግብ አለመመገባቸውን ጠቁመው ማረሚያ ቤት እንዲቀየርላቸው ጠይቀዋል። የተከሳሾችን አቤቱታ ያዳመጠው ፍርድ ቤቱ ማረሚያ ቤቱ የራሱ ደንብና ስነ ስርዓት ሊኖረው እንደሚችል ጠቅሶ ተከሳሾች የተለየ ትኩረት የሚስብ አለባበስ መልበስ እንደሌለባቸው፣ በአንጻሩ ማረሚያ ቤቱ ይሄን ልበሱ ያንን አትልበሱ ማለት አልነበረበትም ብለዋል። ማረሚያ ቤቱ ይቀየርልን ለሚለው የተከሳሾቹ ጥያቄ ፍርድ ቤቱ ከቃሊቲ ማረሚያ ቤት በላይ የትም መሄድ እንደማይቻል ጠቅሶ በደል እየተፈጸመብን ነው ለተባለው አስፈላጊ ከሆነ የሰብአዊ መብት ኮሚሽን ጉዳዩን እንዲያጣራ ይደረጋል ብለዋል። ተከሳሾቹ በጽሁፍ ያቀረቡትን የክስ መቃወሚያ አቃቤ ሕግ ተመልክቶ ምላሽ እንዲሰጥ ችሎቱ ለሰኔ 20 ቀን 2008 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው። ሰላም አዳዲስ የድሬቲዩብ መረጃ ወደ እርሶ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።